ሰላም ዲና ትራዲሽናል ቤተሰቦች በዛሬው ቪዲዮ ደግሞ 4.2 ዘ ኮንሴፕት ኦፍ ሰፕላይ የሚለውን ያለን እንግዲህ ዩኒፎር ላይ የምናያቸው ሁለት ነገሮች አሉ። እነኛም በጣም ይጠቅማቸዋል ብያችሁ ነበር። የመጀመሪያው ዲማንድ ነው፣ ሁለተኛው ሰፕላይ ነው። ኮንሴፕት ኦፍ ዲማንድ የሚለውን ካሁን በፊት ነግሬያችኋለሁ። ዲማንድ ማለት ምን ማለት ነው? በአማርኛ አቅርቦት ማለት ሲሆን ዲማንድ በእንግሊዝኛ ደግሞ ከኢኮኖሚክስ አንጻር ዲፍረንስ ስታደርጉት ዲማንድ ኢዝ the consumer willingness and ability to buy the available commodity at a specific period and price ነው አይደለ? ብያ ነበር። ያ ማለት አንድ ንቀ የመግዛት ፍላጎትና አቅም ካላችሁ ያ ዲማንድ ይባላል። እየፈለጋችሁ ግን አቅሙ ከሌላችሁ ዲማንድ ሊሆን አይችልም። ሰፕላይ የምንለው ደግሞ አቅርቦት ነው። አቅርቦት የሆነ ነገር አቅርቦት ያን ንቀ አፈለጋችሁት ግን ያ ነገር አቬሌብል ነው ወይ አለ ወይ ገበያ ላይ ነው የሚለውን ነገር በደንብ መነረደው ዛሬ ቪዲዮአችን ላይ ስለ ሰፕላይ ይሆናል ማለት ነው። 4.2 ላይ ያሉትን ሰፕላይ ማለት ምን ማለት ነው የሚሉት ነገሮች በደንብ አንደርስታንድ እናረጋለን። ኳንቲቲ ሰፕላይ ማለት ምንድነው? እንዲሁም ደግሞ ላው ኦፍ ሰፕላይ ምን ይላል? ከዛ ሰፕላይ ስኬጁል እና ያለን ሰፕላይ ከርቭ እና ያለን ከዛ ደግሞ ሰፕላይ ፋንክሽን እና ያለን መጨረሻ ማርኬት ሰፕላይ እናይና እንጨርሳለን ማለት ነው። አክቲቪቲ 4.2 ዛይታል እንደምታስታውሱ ላስት ቪዲዮአችን ላይ ማርኬት ዲማንድ ዲማንድ ፋንክሽን ዲማንድ ከርቭ ዲማንድ ስኬጁል አይተን ነበር። እዚጋ ሰፕላይ እና ዲማንድ ያው ተመሳሳይ ነው ፍሎ የሚያደርጉት ግን አንዱ ከገባችሁ አንዱ ይገባችኋል ያልኳችሁም ለዛውና በደንብ እናያለን። በሚቀጥለው ቪዲዮአችን የዩኒት 4ን የመጨረሻውን ቪዲዮ 4.3 ማርኬት ኢኩሊብረም የሚለውን ይዤላችሁ መጣለሁ ማለት ነው። ማርኬት ኢኩሊብረምን ካየን በኋላ እንጨርሳለን ማለት ነው። ዩኒት 3 ጥያቄዎችን ሰርተን ከዛው ዩኒት 5 እንሄዳለን። ለማንኛውም ዛሬ የ4.2 ኮንሴፕት ኦፍ ሰፕላይ የሚለውን እናያለን። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ለጓደኞቻችሁ ሼር አድርጓቸው። ያልገባችሁ ነገር ካለ መጠየቅ ትችላላችሁ ማለት ነው። ኮሜንት ላይ ኦንላይን እየተመዘገባችሁ ተማሩ። ስለዚህ አሁን ወደ ቀጥታ ወደ ትምህርታችን እንገባለን ማለት ነው። መጀመሪያ ኮንሴፕት ኦፍ ሰፕላይ ከመጣችን በፊት ሰፕላይ ማለት ምን ማለት ነው? ሰፕላይ እና ስቶክ ምን ይለያይ ምንድነው ልዩነታቸው ስንል supply is the quantity brought to the market not the total volume of the commodity produced ለብብላችሁ ታውቃለህ። supply ማለት ምን ማለት ነው? ለምሳሌ እዚህ ጋር ገበያ አለ። ይሄ ገበያ መርካቶ ገበያ ቢሆን ገበያው እዚህ ገበያው ላይ የመጡት አጠቃላይ እቃዎች ምን ይባላሉ? supply ናቸው ማለት አቅርቦቱ እዛ ገበያ ላይ ከዛ ደግሞ ህዝቡ የሚፈልገው ፍላጎት ያሟላሉ ተብለው የመጡ እቃዎች ናቸው። ግን ሰፕላይ ስንል ሁሉንም የተመረቱን እቃዎች አይደለም የሚያጠቃለው። ገበያ ያልመጡ እቃዎች አሉ፣ እነኛ የተመረቱ፣ እነኛን እንደ ሰፕላይ አንቆጥርም። ሁሉንም ወደ ማርኬቱ የመጡትን እቃዎች ኳንቲቲ ምን እንለዋለን? ሰፕላይ እንለዋለን። ሰፕላይ ማለት አቅርቦት፣ ለምሳሌ ቃል የእቃዎች አቅርቦት ማለት ነው። በቃ ገበያ ውስጥ የወጡት ናቸው፣ ግን ተመርቶ የተቀመጡ ሳይሆን ወደ ገበያ የሄዱት ነው። supply are producer often keep the portion of their stock in the cold storage and sell it at a higher price post harvest ምንድነው የሚለው? አንዳንድ አምራቾች አሉ፣ አንዳንድ ሰዎች ለምሳሌ ምን ያደርጉ መሰላችሁ? ለምሳሌ ዘይት ተወደደ ምናምን ሲባል ምን ያደርጋሉ? ያመርቱትና ትንሽ ትንሿን ወደ ገበያ ያወጧታል። ከዛ ያወጡና ያችን ገበያ ላይ ይሸጧታል። ከዛ ግን portion of their stock ማለት ግማሹን የነሱን ሀብታቸው ምን ያደርጉታል? ያስቀምጡታል፣ ስቶር ያረጉታል። ያስቀምጡትና ሌላ ጊዜ ወደፊት እቃው ፕራይሱ ዋጋው ሲጨምር ይሸጡታል። እንደዚህ አይነት ነገር የሚሰሩ አሉ። እና ያንን ያስቀምጡትን ነገር እንደ ሰፕላይ አንቆጥርም። ምን ያረጉትን ነው? ወደ ማርኬት ያመጡትን እቃ ቆጥረው ነው የሚለን። ስለዚህ ያንን እንድትሉልኝ ነው። በኢኮኖሚክስ ሰፕላይ ሪፈር ቱ ዘ ኳንቲቲ ኦፍ ኮሞዲቲ ፕሮዲውስድ ካን ኦፈር ፎር ሴል አት ስፔሲፊክ ታይም ኤንድ ፕራይስ በተወሰነ ጊዜና ታይም ውስጥ ወደ ማርኬት ውስጥ መጥተው ለመሸጥ የተቀመጡ እቃዎች ብዛት ወይም ደግሞ ኳንቲቲ ሰፕላይ ወይም ደግሞ አቅርቦት እንላቸዋለን። ስለዚህ ሰፕላይ ይሄን ነው እንድትሉ የሚፈልገው። ስቶክ የምንለው ግን ምን ማለት ነው? ኢት ኢዝ ኤ ፖቴንሻል ሰፕላይ ነው። ፖቴንሻል ሰፕላይ ኤንድ ሰፕላይ ሜይ ቢ ሌስ ዛን ኦር ኢኳል ቱ ዘ ስቶክ ኮሞዲቲ። ከስቶክ ኮሞዲቲ ሊያንስ ይችላል ወይም ሊበልጥ ይችላል። ግን ፖቴንሻል ሰፕላይ ምን ያክል እናደርጋለን የሚሉትን ነገሮች ነው። ስለዚህ ስቶክ እና ሰፕላይ የተለያዩ ነገር ናቸው። ሰፕላይ እና ስቶክ የተለያዩ ነገር ናቸው። ሁለቱን በደንብ አንደርስታንድ ማድረግ አለባችሁ። ስቶክ ስንል ምንድን ነው? በቃ ያመረትነው ኤቭሪቲንግ ነው፣ ሁሉንም ምን ያክል ማቅረብ እንችላለን ነው። ሰፕላይ ስንል ግን ያለንን ነገር ወደ ማርኬቱ ሁሉ የሚወሰድናቸው ነገር ስቶር ያደረግናቸውን አያጠቃልልም። ስቶር ያደረግናቸውን ሳያጠቃልል ሁሉ ማርኬት ላይ የወሰድናቸውን ወደፊት እንሸጣለን ብለን ያስቀምጠውን ሳያጠቃልልም። ስቶክ ስንል ግን
እነኛ ሁሉም በአቅማችን ፕሮዲስ ማድረግ የምንችላቸው ነገሮች ናቸው ነው። ሌላው ኳንቲቲ ሰፕላይ ነው። ኳንቲቲ ዲማንድ ስንል ምን ብያችሁ ነበር? እንግዲህ ሰፕላይ ማለት አጠቃላይ ወደ ማርኬቱ የሚወጡት የኮሞዲቲ ብዛት፣ ኮሞዲቲ ማለት የእቃዎች ብዛት ነው ብለናል። ዲማንድ ስላችሁ ላስት ዊክ ላይ ደግሞ ምን ብያችሁ ነበር? የእኛ አጠቃላይ ፍላጎት ነው። አሁን የኛ አጠቃላይ ፍላጎታችን አጠቃላይ ከሰፕላዩ ጋር እኩል ከሆነ እኩል ኢኩሊብሪየም ይፈጥራል። ነጋዴውም ሁሉንም ያለውን ሸጦ ይሄዳል፣ የሚፈልገውም ደግሞ ያኛው ካስተመሩም ሁሉንም ገዝቶ ይሄዳል። ይሄ ማርኬት ኢኩሊብሪየም ተፈጠረ ማለት ነው። ገብታችኋል? ይሄ ነው የሚፈልገው ኢኮኖሚክስ ላይ። ግን ይሄ ነገር አይሆንም፣ ምክንያቱም ወይ ሰፕላዩ ያንሳል፣ ወይ ደግሞ ብዙ ነገር ሲመጣ ወይ ገዢ ይጠፋል፣ ወይ ደግሞ እንደዛ ነገር ነው እንደምታውቁት ማለት ነው። እና ኳንቲቲ ሰፕላይ የምንለው ደግሞ ምን ያክል ነገር ወደ ማርኬት ይመጣል ነው። ኳንቲቲ ሰፕላይድ ሪፈር ቱ ዘ ኳንቲቲ ኦፍ ጉድ ኤንድ ሰርቪስ ዛት ፕሮዲውስ አር ዊሊንግ ቱ ፕሮዲውስ ኤንድ ሴል አት ስፔሲፊክ ታይም። ምንድን ነው ኳንቲቲ ሰፕላይድ ስንል ምን ያህል ጉድ ኤንድ ሰርቪሶች፣ ጉድ ማለት የተለያዩ እቃዎች ናቸው። እነኛ ነገሮች እቃዎች ሄደው ማርኬት ላይ የሚሸጡ እቃዎች ናቸው። ሰርቪስ ስንል ደግሞ የትምህርት፣ የጤና ሰርቪስ ምናምን ምናምን መገልገሎች አሉ። እነሱ አጠቃላይ አንድ ካምፓኒ ፕሮዲውስ ለማድረግ ፈቃደኛ የሆነው እና ለመሸጥ ፈቃደኛ የሆነው ዊዝን ስፔሲፊክ ታይም ነው። ለምሳሌ ኳንቲቲ ሰፕላይ ጋር ስንመጣ እናንተ ለምሳሌ 10 ሞባይል አላችሁ እና ግን 10ን መሸጥ ፈቃደኛ ካልሆናችሁ እንደ ሰፕላይ አይቆጠርም። ፈቃደኝነት ያስፈልጋል። ሁለተኛ ደግሞ ፕሮዲውስ ማድረግ ፈቃደኝነት። ከዲማንድ ሳይድ ምና የመግዛት ፍላጎትና የመግዛት ችሎታ፣ ከሻጭ ሳይድ ደግሞ የመሸጥ ፍላጎትና እቃውን አት ስፔሲፊክ ፕራይስ የመሸጥ ፍላጎትና የማቅረብ ችሎታ ያስፈልጋል። ስለዚህ እነኚህ ሁለቱ ሲጣጣሙ ነው ማርኬቱ የተስተካከለ የሚሆነው ማለት ነው። ፕራይስ ቻሌንጅ ኢንፍሉዌንስ ዘ አክቹዋል አማውንት ኦፍ ሰፕላይ አፌክቲንግ ዘ ኳንቲቲ ሰፕላይድ። ስለዚህ ፕራይስ ቻሌንጅ ይመጣል። በዚህ ጊዜ ፕራይሱ ሲጨምር ሲቀንስ ሰፕላይ እና ዲማንዱ ይቀያየራል ዋጋው። ስለዚህ ያ ነገር ነው። ዘ ሎው ኦፍ ሰፕላይ ዲሞንስትሬትስ ኳንቲቲ ሶልድ አት ስፔሲፊክ ፕራይስ በት ሾ አን አፕዋርድ ስሎፕ። ሎው ኦፍ ሰፕላይ ከርባችን አፕዋርድ ስሎፕ ነው የሚሆነው። እንደዚህ አይነት ስሎፕ ነው። ላው ኦፍ ዲማንድ ደግሞ አንድ ቀን እንዳየነው እንደዚህ አይነት ከርብ ነበር አይደለ? ይሄ ላው ኦፍ ዲማንድ ነው። ይሄኛው ደግሞ ላው ኦፍ ሰፕላይ ነው። እዚህ ጋር ግን የሆነ ቦታ ይቋረጣል። ይቺ የሚቋረጡባት ፖይንት ኢኩሊብሪየም ነች እናያለን በኋላ። ስለዚህ አኳርዲንግ ቱ ዘ ላው ኦፍ ሰፕላይ ዘ ሃየር ዘ ፕራይስ ዘ ሃየር ዘ ኳንቲቲ ሰፕላይድ። ልብ ብላችሁ ተመልከቱ። እዚህ ጋር ላው ኦፍ ሰፕላይ ምንድን ነው የሚለን? ሃይ ፕራይስ ሲኖረው ሃይ ሰፕላይ እናደርጋለን። ይሄ ማለት ምን ማለት ነው? ለምሳሌ እናንተ 10 ስልክ አመረታችሁ፣ ፋብሪካ ቢኖራችሁ ገበያ ውስጥ በትልቅ ዋጋ ተሸጣችሁት እና ይሄን 10 ስልክ ደግሞ ቀጣይ 20 ስልክ 40 ስልክ ልታመርቱ ትችላላችሁ። ምክንያቱም ፕራይሱ ሲጨምርላችሁ እናንተን ሞቲቬት ያደርጋችኋል። ግን ደግሞ ለሚገዛው ሰው ምንድን ነው? ይቀንስበታል ማለት ነው። ስለዚህ ፕራይስ ሲጨምር ሰፕላይ ይጨምራል፣ ፕራይስ ሲጨምር ዲማንድ ይቀንሳል። ዛት ኢዝ ዘ ፖይንት። ለምሳሌ እዚህ ጋር ፕራይሱ 10 ብር ሲሆን እናንተ ለምሳሌ 1 ኪሎ ግራም በ10 ብር ተሆነ የምትሸጡት 60 ታመርታላችሁ። 15 ብር ከሸጣችሁ ግን 70 ታመርታላችሁ። ምክንያቱም በ10 ብር 60 ከሆነ 15 ብር ደግሞ የምትሸጡት ከሆነ 70 ይሆናል። 30 ብር ሲሸጡ ደግሞ 100 ኪሎ ግራም ታመርታላችሁ። ምክንያቱም በጣም ብዙ እያተረፋችሁ ሲሸጡት ቀጣይ ምርታችሁን እየጨመራችሁ ነው የምትሄዱት ማለት ነው። ስለዚህ ፕራይሱ ሲጨምር ሰፕላዩ ምን ይላል? ይጨምራል ማለት ነው። ከርባችን ምን ይሆናል? እንደዚህ አይነት አፕዋርድ ከርብ ይሆናል። የእንትን ከርብ ቢሆን ኖሮ እንደዚህ አይነት ነበር ይሆናል፣ የዲማንድ ከርብ። ስለዚህ ያንን ነው የሚለን። ሰፕላይ ስኬጁል የምንለው ምንድን ነው? እንደዚህ በቴብል ሲቀመጥልን ነው። ዲማንድ ስኬጁልም ነግራችሁ ነበር፣ እንደዚህ በቴብል መልክ ሲቀመጥልን ነው። ስለዚህ ኢት ኢዝ ኤ ታቡላር ሪፕሬዘንቴሽን ኦፍ መንዝሊ ኮሞዲቲ ኳንቲቲ ኦፈርድ አት ስፔሲፊክ ፕራይስ ኤንድ ታይም። ምንድን ነው? በመንዝሊ ወይም ደግሞ በሆነ ኮሞዲቲዎች ታቡላርሊ በቴብል ሲቀመጡልን ይሄ ሰፕላይ ስኬጁል እንለዋለን። ኤ ቻርት ሾዊንግ ዘ ኳንቲቲ ሰፕላየር ኒድ ቱ ፕሮዲውስ ቱ ሚት ኮንሱመር ዲማንድ አት ስፔሲፊክ ታይም። ምንድነው? የተጠቃሚዎቻቸውን ዲማንድ ለማርካት ፕሮዲውሰሮቹ ወይም ደግሞ አምራቾቹ የሚያዘጋጁት የሰፕላየር ቻርት ይህስ ሰፕላይ ስኬጁል ይባላል ነው። ሰፕላይ ከርብ የምንለው ደግሞ ከዚህ ከስኬጁሉ ላይ እንደዚህ አይነት ግራፍ ስናዘጋጅ ነው። ለምሳሌ እዚህ ጋር በደንብ ግልጽ አድርግላችሁ ሰፕላይ ከርብ በቲዮሪ ከማየት በፊት ይህን ኤግዛምፕል ለምሳሌ 10 ሲሆን እዚህ ጋር 60 ይሆናል። ዋጋው 10 ሲሆን ኳንቲቲው 60 ይሆናል። በዚህ በኩል ዋጋ አለን፣ በዚህ በኩል ደግሞ ኳንቲቲ አለን። ስለዚህ ዋጋችን 10 ሲሆን 60 ይሆናል። ይችኛዋ ፖይንት አለቻችሁ። ዋጋችን ደግሞ እዚህ ጋር 15 ሲሆን 70 ይሆናል። ዋጋችን 15 ሲሆን ይሄኛው 70 ይሆናል።
ዋጋችን 20 ሲሆን ይሄኛው ስንት ይሆናል 80 ይሆናል እንደዛ ያያላችሁ ፖይንቶቹን ታገናኛችኋላችሁ ማለት ነው ከዛ ደግሞ ዋጋችን 20 ሲሆን 80 ይሆናል ከዚህ ከቴው ላይ እንደምትተት ማለት ነው ዋጋችን 20 ሲሆን ይሄኛው 80 ስለዚህ 20 ሲሆን 80 ይሆናል እንደዚህ 25 ሲሆን ደግሞ ስንት ይሆናል 90 ይሆናል 30 ሲሆን 100 ይሆናል ከዛ በኋላ ይችኛው ፖይንት አለች እዚችኛው ጋር 30 እና 90 እዚችኛው ፖይንት ጋር ደግሞ 25 እና 90 እዚችኛው ፖይንት ጋር ደግሞ 20 እና 80 እዚህ ጋር 15 እና 70 10 እና 60 ከዛ እነኚህን ፖይንቶች እንደዚህ ያገናኛችሁ ስታሰምሩ ይሄ የምታገኙት መስመር ይሄኛው ላይን ሰፕላይ ከርቭ ይባላል ስለዚህ ሰፕላይ ከርቭ ሾው ዘ ኢንፎርሜሽን ኦፍ ሴለር ሰፕላይ ስኬጁል ስለዚህ ሴለር ሰፕላይ ስኬጁል ነው የሚያቀርበው ለምሳሌ እቺኛው ፖይንት ምንድነው ኢንዲኬት የምታደርገው በ10 ብር ዋጋ ስንት እናመርታለን 80 እናመርታለን ማለት ነው ይሄ ጋር ስትመጡ ደግሞ በ25 ብር ዋጋ ስንት እናመርታለን 90 ስለዚህ በ30 ብር ዋጋ ደግሞ 100 ነገር አመርተን ገበያ ላይ እናቀርባለን ዋጋው እየቀነሰ ሲመጣ የሚያቀርቡት ነገርም እየቀነሰ ነው የሚመጣው ስለዚህ ይሄ ምንድነው ከግራ ወደ ቀኝ አፕዋርድ ከርቭ ነው የሚባለው እና ወደዚህ ይሄዳል ስለዚህ ይሄኛውን ይባላል ዲማንድ ከርቭ ይሄኛው ደግሞ ዲማንድ ሶሪ ይሄ ሰፕላይ ስኬጁል ይሄ ሰፕላይ ከርቭ ነው ለምሳሌ እዚህ ጋር የምትመለከቱት ነው ለምሳሌ ይሄኛው 15 ኪሎ ግራም ሲሆን 70 ይሆናል 20 ሲሆን 80 ይሆናል ያለ ይሄን እዚህ ጋር ያሰረዷቸው ነገር ነውና ይሄን ነገር በደንብ ወቁ ሰፕላይ ስኬጁል የሚባለው ልክ በቴብል መንገድ ስታስቀምጡ ነው ይሄን ደግሞ ወደ ግራፍ ስቀይሩት ሰፕላይ ከርቭ ይሆናል ዲማንድ ስኬጁልም እንደዚህ በቴብል ሲሆን ነው ዲማንድ ከርቭም እንደዚህ በቴብል ነው ብለን ላስት ቪዲዮ ላይ ያየነው ማለት ነው ስለዚህ ክሪስፖንዲንግ ላይ የምታዩት ሰፕላይ ስኬጁል ሲጋ ስታነቡ ዲማንድ ስኬጁል ምን ይሆናል ሰፕላይ ከርቭ ስታነቡ ዲማንድ ከርቭ ምን ይሆናል ይያላችሁ ሁለቱን አብራችሁ አስቀምጧቸው ነው አሪፍ ከዚህ ወዲያ ምን ሄደው እንደው ሰፕላይ ፋንክሽን ነው ሰፕላይ ፋንክሽን ደግሞ በማቴማቲካል ኢኩዌሽን መጻፍ ነው it is a mathematical representation of the relationship between price and quantity supplied at a commodity all other things remain the same ሁሉም ሌሎቹ ነገር remain the same መሆን አለባቸው ስንል የሚቀያየሩ ለምሳሌ ቴክኖሎጂ የተለያዩ ነገሮች የሚቀየሩ ከሆነ እዚህ ጋኛ ምርት ላይ ኢፌክት ይኖራቸው ይችላል ስለዚህ እነሱ ምንም ተመሳሳይ ናቸው ብለን አስበን የኛን ሰፕላይንና ሰፕላይችንንና የዋጋውን በማቴማቲክ ፎርሙላ በዚህ አርገን መግለጽ እንችላለን ማለት ነው ፎርሙላውን QS ማለት quantity supply ማለት ነው እዚህ ኳልስቱ the function of price ማለት ነው ያ ማለት quantity supply የምናቀርበውን አቅርቦት ከምኑ ጋር የምናገናኘው ከዋጋው ከፕራይሱ ጋር ማለት ነው QS is a quantity supply ነው P ደግሞ price of the commodity ይሆናል ማለት ነው የምናቀርበው ዋጋ ስለዚህ quantity supply በጨመረ ቁጥር quantity supply ሲጨምር price ምን ይላል አብሮ ይጨምራል ምክንያቱም አሁን ለምሳሌ quantity supply እየጨመረ እየጨመረ ሲል እዚህ ጋር እንደምትመለከቱት 4 6 8 10 15 11 ሲሆን እዚህ ጋር የprice ዋጋ እየጨመረ ነው የሚሄደው ማለት ነው ስለዚህ direct relationship ነው ያላቸው በdemand ጊዜ ግን እዛ 4.1 ላይ ስናይ inverse relation የዚህ ተቃራኒ ነበር ነው market supply ስንል ምን ማለታችን ነው አሁን individual supply ስንል ምን ፈልገው ለምሳሌ አንድ አቅራቢ ድርጅት አለ ሴለር 1 ምን ነው ሻጭ ማለት ነው ሴለር 2 ሴለር 3 ምን ላቸዋል ለምሳሌ ሴለር 1 እዚህ ጋር እንደምትመለከቱት የራሱ ሰፕላይ የሚያረጋቸው ቃዎች አሉ ሴለር 2 የሚያመጣቸው ቃዎች አሉ ሴለር 3 የሚያመጣቸው ቃዎች አሉ ከዛ ሴለር 1 ለምሳሌ በ5 ብር ዋጋ 11 ያመጣል በ4 ብር 10.5 ያመጣል በ3 ብር ደግሞ 8 ያመጣል በ2 ብር ደግሞ 6 ያመጣል በ1 ብር 4 ያመጣል ያመጣል ዋጋው በዚህ ጋር እየቀነሰ ሲመጣ የሚያቀርቡት ምንትን እየቀነሰ ነው የሚመጣው ያያችሁት ዋጋው ሲቀንስ አብሮ ነው የሚቀንሰው ሴለር 2 ደግሞ እንደዚህ ያመጣል ሴለር 3ም እንደዚህ ያመጣል አሁን ማርኬት ላይ ያለውን ስናይ የሁሉም ድምር ነው ስለዚህ 11 ይደመር 15 26 ይደመር 8 34 ይሆናል ማለት ነው ይሄ ማርኬቱ ነው ልክ እዚህ ጋር በአንድ ብር ዋጋ ማርኬት ላይ የሚመጡት ሴለራን 1 4 ያመጣል ሴለርቱ 2 ያመጣል ሴለር 3 ይሄን ያመጣሉ አጠቃላይ 12 ይመጣል ማርኬቱ ማለት አጠቃላይ ሰሚሽኑ ማለት ነው ኤቲ ዘ ቶታል አማውንት ነው ቶታል አማውንት የሁሉንም ሻጮች ድምር ነው የምናደርገው አይተም ፕሮዱስድ ዊሊንግ ቱ ሴል አት ዲፈረንት ፕራይስ ኦቨር ኤ ጊቭን ታይም በተለያየ ዋጋ ኦቨር ኤ ጊቭን ታይም የሚሸጡትን የሁሉንም ሻጮች ዋጋ ድምር ነው የምናመጣው እዚህ ጋር ግን የሚሸጡበት ዋጋ የተለያየ ነው የሚላል ስለዚህ it calculated by summing the quantity supplied by all sellers at each price horizontally ስለዚህ horizontally እንደዚህ ግድም የሁሉንም ሴለሮች በእያንዳንዱ price ላይ ስንት እንዳመጡ እየደመርን እያስቀመጥን የምናገኘው ዋጋ market supply ይባላል ነው ማርኬቱ ላይ ያለው አጠቃላይ the table shows the supply schedule for the commodity እዚህ ጋር የምትመለከቱት table ማለት ነው እዚህ ጋር የምታያቸው በ5 ብር ለምሳሌ 34 እዚህ ጋር 5 ብርን ስትጠቀሙ
አጠቃላይ ማርኬቱን ለማግኘት 11 ሲደመር 15 አድርጋችሁ 34 በአራት ብር ደግሞ ስንት ታገኛላችሁ? 30.5 ታገኛላችሁ። በሁለት ብር ደግሞ እዚህ ጋር ስትመጡ አጠቃላይ ስንት ታገኛላችሁ? 18.5 ታገኛላችሁ ማለት ነው። እንደዚህ እያለ ማርኬት ሰፕላይውን ግድም እየደመራችሁ ማግኘት ትችላላችሁ ነው። ማርኬት ሰፕላይ ኢዝ ፋውንድ ባይ ሆሪዞንታሊ ሰሚንግ ኢንዲቪዱዋል ሰፕላይ አት ዘ ማርኬት ፕራይስ። በማርኬት ፕራይስ ኢንዲቪዱዋሎችን ደምረን የምናገኝበት ነው። ስለዚህ ማርኬት ሰፕላይ ከርቭ ስንመለከት ምንድን ነው? አሁን ይኸውላችሁ ይሄኛው የመጀመሪያው የሴለር ዋን ከርብ ነው። ይሄ የሴለር ቱ ከርብ ነው። ይሄ የሴለር ስሪ ከርብ ነው። የምንሰራው ደግሞ ይሄም በዚህና በዚህኛው፣ ይሄኛውን ደግሞ በዚህና በዚህ፣ ይሄኛውን ደግሞ መጀመሪያውና በፕራይሱና በሴለር ዋን፣ በፕራይሱና በሴለር ቱ እየሰራን ይሄ እያንዳንዳቸውን እንሰራለን። ይህን የማርኬት ሰፕላይን ለመስራት ደግሞ ይሄኛውን ፕራይስና ይሄ ጋር ያለን ማርኬት ሰፕላይ ነው አጠቃላይ ድምር አድርገን ነው የምንሰራው። ስለዚህ ዘ ሆሪዞንታል ሰሜሽን ኦፍ ኢንዲቪድዋል ሰፕላይ ከርብ ነው። እያንዳንዳቸውን እዚህ ጋር ደምረን የምናገኛቸው ነው። ለምሳሌ አምስት እዚህ ጋር አምስት ላይ እዚህ ጋር አምስት ላይ ስንት ነው ያለ ነው? በዚህኛው አምስት ጊዜ 11 በዚህኛው አምስት ጊዜ 15 በዚህኛው አምስት ጊዜ ደግሞ ስምንት እናገኛለን። ስደምሯቸው አጠቃላይ 34 ይሆናል ማለት ነው። እንደዛ እያደረግን ሁሉንም ደምረን የምናገኛቸው ነው። ኢንዲኬት ዘ ሪሌሽንሺፕ ቢትዊን ኮሞዲቲ ኳንቲቲ ኦፈርድ አት ዲፈረንት ፕራይስ፣ በየተለያየ ፕራይስ ምን ያህል ኮሞዲቲዎች ኦፈር ይደረጋሉ የሚለውን የሚያሳየን ነው። ወደ ገበያ የሚመጡት ፋይንድ ዘ ማርኬት ሰፕላይ ባይ ሰሚንግ ኢንዲቪድዋል ሰፕላይ አት ማርኬት ፕራይስ አለ። ማርኬቱ ላይ ያለውን ለማግኘት እያንዳንዱ እንደምረን ነው የምንሰራው ነው። በደንብ ግልጽ ለማድረግ ያክል እዚህ ጋር ካልገባችሁ መጀመሪያ አሁን የእያንዳንዳቸውን መስራቱን ከአሁን በፊት አይተናል። ከርቡ እንዴት እንደሚሰራ ነው አይተናል። ስለዚህ እዚህ ጋር አሁን የማርኬቱ ነው ማርኬት ሰፕላይ ነው እንዴት እንደምንሰራ ማሳያችሁ። ስለዚህ ማርኬት ሰፕላይ ለምሳሌ በአምስት ብር ይሄኛው ሴለራ 11 ይህ 12 ይህ 8 ስለሚመጡ 34 ይሆናል። እንደዚህ ግድም እንደዚህ ሁሉንም እየደመራችሁ ከሴለራን እስከ ሴለር ስሪ ይሄንን ታገኛላችሁ። ከዛ ይሄኛውን ከርብ እና ይሄኛውን ነው የምታገናኙት። ለምሳሌ አምስት ሲሆን ስንት ይሆናል? 34። ስለዚህ እዚህ ጋር አሁን አምስት ሲሆን በዚህ ጋር ትመጡና 34፣ እዚህ ጋር ለምሳሌ አንድ ሲሆን ስንት ይሆናል? 12። ይችኛው አንድ ስኮን ስንት ነው የምኮነው? 12። የማርኬት ሰፕላይ ከሆነ ማለት ነው። የሴለር ዋን ከሆነ ለምሳሌ አምስት ሲሆን 11 ይሆናል። አምስት ሲሆን 11 እንደዚህ እያላችሁ ነው የምትሰሩት። ስለዚህ በዚህ መንገድ ማርኬት ሰፕላይ ከርብ ታገኛላችሁ ማለት ቶታል ሰሜንሽኑ ነው ማለት። ስለዚህ ሰፕላይ ፋንክሽን ይሄኛው ምን ይባላል? ሰፕላይ ስኬጁል ይባላል። እንደዚህ በከርብ ሲሆን ደግሞ ሰፕላይ ከርብ ይባላል። ይሄኛው ደግሞ እዚህ ጋር የምታዩት ሰፕላይ ፋንክሽን ይባላል። እና ማርኬት ሰፕላይ የምለው ደግሞ ሁሉን ድምር ነው ነው። ስለዚህ እነኚህን ኮንሴፕቶች በደንብ አንደርስታንድ አድርጉ። አክቲቪቲ ጥያቄ አለ። ዲፋይን ሰፕላይ ስቴት ዘ ሎ ኦፍ ሰፕላይ ይላል። ሰፕላይ ማለት ምን ማለት ነው? እንደነገርኳችሁ ሪፈር ቱ ዘ ኳንቲቲ ኦፍ ፕሮዳክት ኦር ሰርቪስ ዛት ፕሮዲውስ አር ዊሊንግ ኤንድ ኤብል ቱ ኦፈር አት ሴል ዲፈረንት ታይም፣ በተለያየ ሰዓት ታይም የሚሸጡ ናቸው። ዘ ሎ ኦፍ ሰፕላይ ምንድን ነው የሚለው? ፕራይሱ ሲጨምር ሰፕላዩ ይጨምራል ታብሮ ማለት ነው። ዋይ ዳዝ ዘ ሰፕላይ ከርቭ ስሎፕ አፕዋርድ ቱ ዘ ራይት፣ ወደ ላይ አሁን እዚህ ጋር ስትመለከቱት ይህኛው ከርቭ ልክ እንደዚህ አፕዋርድ ነው እና ከግራ ወደ ቀኝ ነው የሚሄደው። ለምንድን ነው ይለናል? ምክንያቱም ቢኮዝ ዘ ፕራይስ ኦፍ ዘ ጉድ ሰርቭ ኢንክሪስ ሲያደርግ ፕሮዳክቶቹ ለመሸጥ ፈቃደኛ ናቸው። ለምሳሌ አንድ ሰው እየሸጠ ገበያ ላይ ሄዶ የሚሸጠው ዋጋው እየጨመረ ሲሄድ እሱም እየጨመረ ዊሊንግ ነስ ይሆናል እና ፕራይሱ እየጨመረ በሄደ ቁጥር አብሮ የሰፕላዩም እየጨመረ ይላል። ለዛ ዳይሬክት ሪሌሽንሽፕ ስላላቸው ነው። እዚ ጋር በጻፍኩላችሁ መሰረት አክቲቪቲ መስራት ትችላላችሁ። በሚቀጥለው ቪዲዮ የመጨረሻውን አራት ነጥብ ሶስት ማርኬት ኢኩሊብሪየም የሚለውን ይዤላችሁ እመጣለሁ። ሰፕላይ እና ዲማንድ ሪሌሽናቸው ምንድን ነው የሚለውን ነው አጠቃላይ የምናይበት በዚህ ቪዲዮ ላይ። እስካሁን ድረስ ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ። ኦንላይን ለመማር ተመዝገቡና ተማሩ። እንዲሁም ደግሞ መጽሐፋችሁ ላይ እየገባችሁ እያንዳንዳቸው ነዋቸው ማለት ነው። እዚ ጋር መጽሐፋችሁ እንደምትመለከቱት አለ። በቃ እኔ መጽሐፉ ላይ ያለ ነገር ምንም የምዘለው ነገር የለም። ሁሉንም ነገር ነግራቸዋለሁ። በሚቀጥለው 4.3 ማርኬት ኢኩሊብሪየም ምን ነው የምናየው? ማርኬት ኢኩሊብሪየምን ካየን በኋላ ዩኒቱ ያልቃል ማለት ነው። አጭር ቪዲዮ ነች የምትሆነን። ስለዚህ ኔክስት በሚቀጥለው እንገናኛለን። እስከዛ መልካም ጊዜ ይሆንላችሁ። ሰብስክራይብ ያደረጋችሁ